ስለነበረን ቆይታ እነሱን ከልብ እናመሰግናለን አንድ ያጠብጭውላቸው እዚህ የምትገኙ ጥቂት ታራሚዎች ናችሁ በየደርማቸው እንዲሁም በተለያዩ ማረሚያ ቤት ለሚገኙ የህግ ታራሚዎች አሁንም መልካም የዳግመ ትንሣኤ በዓል እንዲሆን እንመኛለን ከዚህ በመቀጠል ቀደም እንደገለጽኩት የጸበል ጻድቅ ፕሮግራም ይኖረናል እንዲሁም እዚህ የሚገኙ የህግ ታራሚዎች የግጥምና የሙዚቃ ፕሮግራም አላቸው አሁንም እንድትከታተሉ በአክብሮት እንጋብዛለን መልካም ቆይታ የግጥሜ ርዕስ ይቅርታ ያሻናል ይላል ይቅርታ ያሻናል በተዛባ ፍትህ ነዋይ በሸመተው አውቆ አላዋቂ ባጨመላለቀው ብዙ ህልም ጨንግፏል ብዙ ልብም አዝኗል እዚህ ማረሚያ ቤት ብዙ አመታትን በስራት ያሳለፍን ከዚህ በቀደመ በነበረው ፍትህ በጣም ተከዘናል ያላዋቂነትን ገፈቱን ቀምሰናል በዚህም ተጎርተናል እንዴት ካላችሁኝ ኢሰባዊ ፖሊስ ህሊናውን ጥሎ በዱላ አስክብርቶ በስቃይ ወረቀት በደምና በንባ የጻፈውን ድርሰት ኢፍታዊ ዳኛ ዳይሬክት ያደረገው ጀማሪ አቃቤ ህግ አፓረንት ይወጣ ያቀነባበረው አመታት የሚፈጅ ተውኔት ተዘጋጅቶ እኔና ጓዶቼ እየተወንን ነው ታዲያ ለዚህ እድል ተመርተን ስንታጭ ብዙ ብዙ አይተናል ተሰቅለን ተገርፈን ጥራችን ተነቅሏል ባጸያፊም ቃላት ህሊናችን ቆስሏል ነፍስን ለማቆየት ምላሳችን ዋሽቷል ከዚህ በቀደመ በነበረው ፍትህ የከፋ እንደነበር ጻህ የሞቆ ነው ሀገርም ያወቀው ግን ትንሽ ላውጋችሁ ያሁኑም ባላውቅም በባለፈው ጊዜ አመንክም ማላመንክ በመርመራ ጊዜ ዱላ አይቀሬ ነው ከዚህ ስኒም በፊት ከላይ የጻፍኩትን ባጭሩ ስገልጸው ዋይ ዋይ ሲያስብል ሳጅን ጓሮ ወስዶ ኢንስፔክተር ሳሎን የእምነት ቃልን ይጽፈዋል ቀዱ ፍርድ ቤት እንሂድ በባለፈው ጊዜ ዳኝነት ተጥሷል ለዚህ እንደማሳያ በሐሳብ ተጉዘን ሁለት ችሎቶችን በሐሳብ እንቃኝ ችሎት አንድ 300 ብር ሰርቆ ከችሎት የቆመ ክሱ እንዲነበባል ተከሳሽ ሆን ብሎ አስቦና አቅዶ ለእርሱ ያልተገባውን ብልጽግና ወዶ ከግል ተበዳይ ላይ 300 ብር ያህል አስፈራርቶ ወስዷል ክቡር ፍርድ ቤቱም የግራ የቀኙን ክርክር አድምጦ በተከሳሽ ቅጣት ሌሎች እንዲማሩ ይህን መሳይ ወንጀል ደግመ እንዳይሰሩ የ15 ዓመት ፍርድ ቅጣት ብሎ ወስኗል ህይወት ይቀጥላል ሁለተኛው ችሎት ከሀገሩ ላይ ሰርቆ ከችሎት የቆመ ተከሳሽ እገሌ የገሌ መስሪያ ቤት ዋና ስራ ያስካጅ ከህዝብ መቀነት ላይ ትንሽ ቆንጠር አድርጎ 30 ሚሊዮን ወደ ግሉ ካዝና ትራንስፈር አድርጓል በዚህም ሲያቀበቃ ባክስቱ ስም 2 ባጎቱ ልጅ 4 ፎቆቹንም ሰርቷል ክቡር ፍርድ ቤቱ ይሄን አረጋግጧል ይሄን መሳይ ወንጀል ሌሎች እንዲሰሩ ለማበረታታት በሚመስል አይነት ክቡር ፍርድ ቤቱ በተከሳሹ ላይ 3 ዓመት ይወስናል ህይወት ይቀጥላል ከላይ የጻፍኳቸው ሁለት ተከሳሾች ኢትዮጵያዊ ናቸው ህገ መንግስቱ ላይ ያንቀጽ 19 የተጻፈው ነገር የሚወክላቸው ታራሚን ወክዬ ካላችሁ እድሜ ላይ 3 ሰከንዶችን እኔ ልዋሳችሁ በጽሞና ስሙኝ እዚህ ማረሚያ ቤት ብዙ ነፍሶች አሉ የመንግስት ምረት ሁሌ የሚከጅሉ ለረጅም አመታት በእስር ላይ ያለን ውጪውን ካየነው ብዙ ጊዜ ሆነን ጊዜ ያስተማረን እስር የኮረኮመን በጣም የናፈቀን የእናታችን ጉርሻ በጣም የናፈቀን የእናታችን ጉርሻ የሚስታችን እቅፍ የልጃችን ልቅሻ እንደነገርኳችሁ እዚህ ማረሚያ ቤት ብዙ ነፍሶች አሉ የመንግስትን ምረት ሁሌ የሚከጅሉ አንደኛ ወዳጄ እዛ ጋራ ያለው የሱን ከዚህ መውጣት አጥብቃ ምትሻ ፍቅሩ ተደራርቦ ሸክም የሆነባት ናፍቆትና ፍቅር ቤቱን የሰራባት አለችው ምርጥ ሚስት የልብ ላይ ንግስት ያንደየው ስጦታ የመፈቸውን ቀን የምትጠብት ተክታ ሌላኛውም ጓዴ እዛ ጥግላ ያለው በፈገግታው ብቻ ሀዘን መከፋትን ድብርትን የሚያርቅ ኮልታፋ እንደበቱ ከሊቅ ዜማ ሚልቅ አለው አንድ ፍሬ ጣፋጭ ተወዳጅ ልጅ የነገ ህይወቱ ያለ በእርሱ እጅ እዛ ያለችው እቴ ከሴቶቹ ግቢ እድሜያቸው የገፋ ፈጣሪ እንዲመራ ጧትና ማታ እንባን የሚያፈሱ በየ44ቱ እሷ እንድትፈታ ዞሮ የሚሳሉ
አሏት ድክም ያሉ እናትና አባት የሷ ከዚህ መውጣት የሚሰጣቸው ብርታት ሌላኛውም ጓዴ ስለሱ አውርታ ጨርሳ ማጠገብ ከራሷ አስበልጣ ስለሱ መታስብ አለችው መልካም ሴት አለችው መልካም ሰው እህት ልበቀና የርሱ ከዚህ መውጣት የሚያደርጋት ቀና የሰው ልጅ ሲፈጠር ተሳሳች ሆኖ ነው በአገራችን ቢህል ከነ አባባሉ ከሰው ስተትና ከብረት ላይ ዝገት አይጠፋም ነው ቃሉ አሁንም ደግሜ በራሴ ስም ደግሞ ካላችሁ እድሜ ላይ ሌላ 3 ሰከንድ እኔ ልዋሳችሁ ሀገር በይቅርታ እንዴት እንደቆመች አብይ ሆኖ ባይን አሳይቶናል እኛም ደስ ብሎናል ይህ እንዳለ ሆኖ ይቅርታና ምረት ለኛም ግን ያሻናል በዚያ አጋጣሚ አደራ ልስጣችሁ እኛ ታራሚዎች ጊዜና አጋጣሚ ወደዚህ ያመጣን የኢትዮጵያ ልጆች የናንተ ወገነን በስራት ጊዜያችን ብዙ ተመረናል ብዙ ቀጥቀስመናል ማረሚያ ቤት ሆነን እናት አባት ወንድም እህት ልጅ ቀብረናል ይህም ብቻ አይደለም አልወለድንም እንጂ እዚህም ተጋብተናል የሆነ ሆኖ ግን ይቅርታ ያሻናል አሁንም ደግሜ በእናንተ ስም ደግሞ ካላችሁ እድሜ ላይ ሌላ 2 ሰከንድ ዳግም ልዋሳችሁ ስሙኝ በጽሞና የትንሣኤን በዓል ከኛ ጋር በመሆን ስላሳለፋችሁ እንደ ሰባይ ኮኮብ እንደ ምድር አሸዋ ይብዛ ሰላማችሁ አመሰግናለሁ ታሻቅቦ ያልባክ አረ እንዴት እንደ ነው የሚያርገው አንተ ባክ እሺ አሳየው ወለው አታው ብለው እህ አሳያክ አንተ አስገባስ ልክ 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 አሃ ቤት እንዴት ያጎፈለዋል ባክ ቶባ አንተ ተው ተመለስ አስጎብ ምን ያደርግልሻል ወሎ የኔ ብትይ ስሙ ይበቃሻል አረግናነ